ሰላም ውድ የሙለር አፕ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በእያላችሁበት ሰላም ፍቅር ጤና እየተመኘሁላችሁ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ከታይትሉ ላይ እንደምትረዱት በተለያዩ በታዋቂ ሰዎች ፎቶ የተለያዩ ቪዲዮዎችን እንዴት እንደምንሰራ ይዤላችሁ መጥቻለሁ። ይሄን ነገር ቲክቶክ ላይ አይታችሁ ሊሆን ይችላል። ብዙ ጊዜ ቲክቶክ ላይ ነው የሚሰሩት እንደዚህ አይነት ቪዲዮዎች ማለት ተሰርቶ ቲክቶክ ላይ ነው አፕሎድ የሚደረጉት። ስለዚህ ዛሬ እሱን እንዴት መስራት እንችላለን የሚለውን ይዤላችሁ መጥቻለሁ። ይሄንን ለመስራት በሁለት አይነት መንገድ መጠቀም እንችላለን። የመጀመሪያውና አንደኛው በአንድሮይድ አፕሊኬሽን ነው። ሁለተኛው ደግሞ በቴሌግራም ቦት ነው። ሁለቱም ያለያቸው ነገር ቢኖር የአንድሮይድ አፕሊኬሽኑ ላይ የራሳችንን ቮይስ ሪከርድ አድርገን ማስገባት እንችላለን። የቴሌግራም ቦቱ ላይ ደግሞ የራሳችንን ማንኛውም አይነት ቮይስ ማስገባት አንችልም ማለት ነው። ዛሬ ማሳያችሁ በቴሌግራም ቦቱ ነው። በፓርት 2 ደግሞ እንዴት በአፕሊኬሽኑ መስራት እንችላለን የሚለውን ይዤላችሁ መቀርብ ይሆናል። አፕሊኬሽኑ ብዙ አይነት ፊቸሮች አሉት። በጣም ደስ ይላል አፕሊኬሽኑ። ስለዚህ ዛሬ ማሳያችሁ በቦቱ ነው። ፓርት 1 ነው ዛሬ። ፓርት 2 ደግሞ በሌላ ቀን በአፕሊኬሽኑ ይዤ የሚመጣ ይሆናል። እኔ ለማታውቁኝ ማሜ ይባላለሁ። ከማሜ ቴክ የዩቲዩብ ቻናል ነው የመጣሁት። ማሜ ቴክ የዩቲዩብ ቻናልን ገብታችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም የደወል ምልክቱን ተጭናችሁ ኦል የምትለዋን ማብራታችሁን እንዳትረሱ። የተለያዩ አሪፍ ትምህርቶችን እያስተማርኩ እገኛለሁ። ገብታችሁ ቻናሉን ማግኘት እንዳትረሱ። ሊንኩን ዲስክሪፕሽን ቦክስ ላይ ሙለር የሚያስቀምጥላችሁ ይሆናል። እንዲሁም የሙለር አፕንም ሰብስክራይብ አድርጉ እያልኩኝ አሁን ወደ ቪዲዮ። በመጀመሪያ ወደ ቴሌግራም ትገባላችሁ። በመቀጠል ሰርች ባሩ ጋር ትሄዱና ራውንድ ዲፕፌክ ብላችሁ ጽፋላችሁ። የቦቱን ሊንክ ዲስክሪፕሽን ቦክስ ላይ ሙለር የሚያስቀምጥላችሁ ይሆናል። ከዛ ቦቱ ልክ እንደመጣላችሁ ትነኩትና ስታርት ምትላለች። ስታርት ትሉታላችሁ። እናንተ ልክ ስታርት እንዳላችሁት ላንጉዌጅ ያስመርጣችኋል። ቋንቋ አማርኛ ስላለ በአማርኛ ማድረግ ትችላላችሁ። እኔ ከዚህ በፊት ስለነበረኝ ነው ቦቱ። በመቀጠል ስታርት ምትለው ፈተናለች እዚች ጋር መስታያችሁ ማለት ነው። እሷን ትጫናላችሁ። ከዛ ፎቶ ላኩ ይለናል። የምንልከው ፎቶ ላይክ ፊቱ አካባቢውን የተመረጠ ነው እንደዚህ አይነት ማለት ነው። እኔ እንዳዘጋጀሁት አይነት እዚህ ጋር እንደምታዩት የአብይን ያዘጋጀሁት እኔ ፊቱ አካባቢ ላይክ እንደዚህ አይነት ፎቶዎች ቢሆኑ በጣም የተመረጡ ናቸው። ከዛ ከላክንለት በኋላ አጭር ቪዲዮ ላኩልኝ ይለናል። ከራሱ ከቻናሉ መውሰድ እንችላለን። እዚህ ጋር እቺን ፎቶ ልውሰድለት። ዩዝ ዚስ ቪዲዮ ሚላለች እሷን እንነካዋለን። ከዛ ስታርት ስንለው ሰዓት ይሰጠናል ማለት ነው። እኔ እንትን ከማለት ማለት ይሄን ቪዲዮ ከማዘዝ በፊት 176 ሰዎች እንዲሰራላቸው አዘዋል። ስለዚህ 25 ደቂቃ ጠብቅ እና ቪዲዮ ይላክልሃል ይለኛል። ስለዚህ ከ25 ደቂቃ በኋላ እንገናኛለን። ለሙለር አፕ ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። የደወል ምልክቱን ተጭናችሁ ኦል የምትለዋል እንደ ዛሬው አይነት አሪፍ የቴክኖሎጂ መረጃዎችን ማግኘት ከፈለጋችሁ ማሜ ቴክ የዩቲዩብ ቻናልን ገብታችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ከጎኗ የምትመጣውን የደወል ምልክት ነካችሁ ኦል የምትለዋል ማብራት እንዳትረሱ። ሊንኩን ዲስክሪፕሽን ቦክስ ላይ እና የኮሜንት የመጀመሪያው ሴክሽን ላይ እንግዲህ ጋይስ ከ25 ደቂቃ ቆይታ በኋላ ተመልሰን ተገናኝተናል። ፎቶ ልክልን ነበር። እሱ ደግሞ በላኩለ ቪዲዮ መሰረት የአብይን ፎቶ ወደ ቪዲዮ ቀይሮ ልኩልኛል ማለት ነው። እስቲ ፕሌይ ብለን ነው እንግዲህ እንዳያችሁ ነው። በጣም ቀላል ነው ለመስራት። እንደዚህ አይነት ብዙ በታዋቂ ሰዎች መስራት ትችላላችሁ። ቲክቶክ ላይም ብዙ አይነት ቪዲዮ ያለው በብዙ ሰዎች ፊት እንደዚህ የሚሰሩት። ይሄ የሚሰራው መግቢያ ላይ ለመንገድ እንደሞከርኩት ይሄ የሚሰራው በሁለት አይነት መንገድ ነው። አንደኛው በአንድሮይድ አፕሊኬሽን ነው። ሁለተኛው ደግሞ በዚህ ቦት ነው ማለት ነው። በፓርት 2 ደግሞ በአንድሮይድ አፕሊኬሽን እንዴት መስራት እንችላለን የሚለውን አሳያችኋለሁ። የአንድሮይድ አፕሊኬሽኑ ለየት የሚለው ምንድነው? የራሳችንን ቮይስ መክተት እንችላለን፣ ድምጻችንን ማለት ነው። በእኛ አርግተን መስራት እንችላለን እና ሌላም ብዙ ፊቸሮች አሉት። በቀጣይ እሱን ቪዲዮ ይዤላችሁ እመጣለሁ። የማሜ ቴክን የዩቲዩብ ቻናል ሰብስክራይብ ማድረግ እንዳትረሱ። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። በቀጣይ በፓርት 2 እስከምንገናኝ ቻው።